ከአዲስ አበባ ከተማ አስተዳደር ትምህርት ቢሮ በኤፍኤም 94.7 ትምህርት ሬዲዮ የሚተላለፍላችሁ የሶስተኛ ክፍል የአማርኛ ቋንቋ ትምህርት ነው። የትምህርቱ አዘጋጅ የሬዲዮ ትምህርትና ያጠቃላይ አድማጮች ፕሮግራም ዝግጅት ንዑስ የሥራ ሂደት። የትምህርቱ አቅራቢ አይዳ መሐመድ። እንደምናሉ መምህር። እንደምናላችሁ ተማሪዎች። ተማሪዎች ባለፈው ሳምንት ቃላትን ማጣመርና መነጠል በሚል ርዕስ ቃላት ከሆሄያት መመስረታቸውን በቃላት መነሻና መጨረሻ ቅጥያዎችን በመጨመር ቃላትን እንደምናጣመርና ከዋናው ቃል ላይ ቅጥያዎችን በመለየት ቃላትን እንደምንነጥል ተምራችኋል። ተማሪዎች በዛሬው ትምህርት የቃላት አውዳዊ ፍቺ በሚል ርዕስ የተዘጋጀ ትምህርት ትማራላችሁ። ተማሪዎች የሬዲዮ መምህሩ የሚሰጡትን ትምህርት ተከታተሉ። መምህር ባኮ ያዘጋጃቸው። ተማሪዎች አውዳዊ ፍቺ ማለት ምን ማለት ይመስላችኋል? ሐሳባችሁን ተራ በተራ እጃችሁን እያወጣችሁ ለክፍል መምህራችሁ ተናገሩ። ባኮ መምህር የተማሪዎቹን መልሶች ይቀበሏቸው። ተማሪዎች መልሱን ለመምህራችሁ ተናገራችሁ? መልካም። አውድ ማለት መገኛ ቦታ ማለት ነው። የቃላት አውዳዊ ፍቺ ማለት ቃላት በአርፍተ ነገር ውስጥ በገቡበት ቦታ ወይም በመገኛ ቦታቸው ምክንያት ቀድሞ ከነበራቸው መሰረታዊ ትርጉም ውጪ የሚኖራቸው ፍቺ ማለት ነው። ቃላት በዋነኛነት በቅርጻቸውና በአገባባቸው ተለይተው ይታወቃሉ። ቃላት ቅርጻቸው ውጫዊ መልካቸው ሲሆን አገባባቸው ደግሞ በአርፍተ ነገር ውስጥ የሚገኙበት መዋቅራዊ ስፍራ ነው። ተማሪዎች ቀጥለን ደግሞ አውዳዊ ፍቺን በምሳሌ እንመልከት። በጥሞና ተከታተሉ። ሊቅ ለሚለው አውዳዊ ፍቺ አዋቂ የሚለውን ፍቺ ይሰጠናል። መተራመስ ለሚለው አውዳዊ ፍቺ መጨናነቅ የሚለውን ፍቺ ይሰጠናል። መሰረት ለሚለው አውዳዊ ፍቺ መነሻ የሚለውን ፍቺ ይሰጠናል። በደል ለሚለው አውዳዊ ፍቺ ግፍ የሚለውን ፍቺ ይሰጠናል። አሃዝ ለሚለው አውዳዊ ፍቺ ቁጥር የሚለውን ፍቺ ይሰጠናል። ተማሪዎች ቀጥሎ የምነግራችሁን ቃላት በማስታወሻ ደብተራችሁ ጽፋችሁ ፍቹን ለመምህራችሁ ስጡ። ባኮ መምህር በጥቁር ሰሌዳው ላይ ይጻፉላችሁ። ከዚያም የተማሪዎቹን መልሶች ይቀበሏቸው። ሐቅ፣ ምግባር፣ ሞግዚት፣ መሰናክል፣ መዝናኛ፣ ማለዳ። ደግመዋለሁ። ሐቅ፣ ምግባር፣ ሞግዚት፣ መሰናክል፣ መዝናኛ፣ ማለዳ። ተማሪዎች መልሶቻችሁን ለመምህራችሁ ተናገራችሁ? በጣም ጥሩ።
ሀቅ ለሚለው ቃል አውዳዊ ፍቺ እውነት የሚለውን ፍቺ ሰጠናል። ምግባር ለሚለው አውዳዊ ፍቺ ጠባይ የሚለውን ፍቺ ሰጠናል። ሞግዚት ለሚለው ቃል አውዳዊ ፍቺ ተንከባካቢ የሚለው ፍቺን ሰጠናል። መሰናክል ለሚለው ቃል አውዳዊ ፍቺ ችግር የሚለው ፍቺን ይሰጠናል። መዝናኛ ለሚለው ቃል አውዳዊ ፍቺ መጫወት ወይም መደሰት የሚለውን ፍቺ ይሰጠናል። ማለዳ ለሚለው ቃል አውዳዊ ፍቺ ጠዋት የሚለው ፍቺን ይሰጠናል። ብላችሁ ከመለሳችሁ ትክክል ናችሁ። ተማሪዎች አሁን ደግሞ አውዳዊ ፍቺን በአርፍተ ነገር ውስጥ እንመለከታለን። አንደኛ በላ ተመገበ። አሊ ቁርሱን በላ ብንል ተመገበ የሚለውን ፍቺ ይሰጠናል። ሁለተኛ አነጸ ገነባ። አበበ ቤቱን አነጸ ብንል ገነባ የሚለውን ፍቺ ይሰጠናል። ሶስተኛ ተናደ ፈረሰ። የትምህርት ቤቱ አጥር ተናደ። ተናደ የሚለው ቃል አውዳዊ ፍቺው ፈረሰ የሚለውን ፍቺ ይሰጠናል። ተማሪዎች ምሳሌውን በጥሞና ተከታተላችሁ? በጣም ጥሩ። ቀጥሎ ደግሞ እኔ ጥያቄ ልጠይቃችሁ። ተራ በተራ እጃችሁን እያወጣችሁ ለክፍል መምህራችሁ ተናገሩ። እባክዎ መምህር የተማሪዎቹን መልሶች ይቀበሏቸው። አንደኛ ቁሳቁሶች፣ ሁለተኛ አለቃ፣ ሶስተኛ ዛፉ። ደግሞ አለው። አንደኛ ቁሳቁሶች፣ ሁለተኛ አለቃ፣ ሶስተኛ ዛፉ። ተማሪዎች መልሱን ለመምህራችሁ ተናገራችሁ? ቁሳቁስ እቃዎች። የአስቴር እናት የተለያዩ ቁሳቁሶችን ገዛች። ቁሳቁሶች ለሚለው ቃል አውዳዊ ፍቺ እቃዎች የሚለውን ፍቺ ሰጠናል ካላችሁ ትክክል ናችሁ። ተማሪዎች ሰይድ የሶስተኛ ክፍል አለቃ ነው። አለቃ ለሚለው ቃል አውዳዊ ፍቺ ተጠሪ የሚለውን ፍቺ ይሰጠናል። የትምህርት ቤታችን ዛፍ ግዙፍ ነው። ትልቅ ዛፍ መሆኑን ይገልጽልናል። ተማሪዎች አሁን ደግሞ አውዳዊ ፍቺ በሐረጎች ውስጥ እንመለከታለን። በጥሞና ተከታተሉ። ለምሳሌ ጎን ለጎን፣ አጠገብ ላጠገብ የሚል ፍቺን ይሰጣል። ውጣ ውረድ፣ አስቸጋሪ የሚል ፍቺ ይሰጣል። አስገዳጅ ሁኔታ፣ ምርጫ የሌለው ነገር የሚል ፍቺ ይሰጣል። ተማሪዎች አሁን ደግሞ ጥያቄ ልጠይቃችሁ። እጃችሁን ተራ በተራ እያወጣችሁ ለመምህራችሁ መልሱን መልሱ። መምህር እባክዎ የተማሪዎቹን መልሶች ይቀበሏቸው። አያሌ ዘመናት፣ የስራ ተነሳሽነት። ደግሞ አለው። አያሌ ዘመናት፣ የስራ ተነሳሽነት። ተማሪዎች መልሱን ለመምህራችሁ ተናገራችሁ? በጣም ጥሩ። አያሌ ዘመናት ለሚለው ሐረግ አውዳዊ ፍቺ ብዙ ዓመታት ይሆናል። የስራ ተነሳሽነት ለሚለው ሐረግ አውዳዊ ፍቺ ታታሪነትን ይገልጻል። ብላችሁ ከመለሳችሁ ትክክል ናችሁ። ተማሪዎች የዕለቱን ትምህርት ከማጠናቀቃችን በፊት
ዋና ዋና ሐሳቦችን ላስተዋውሳችሁ። አውድ ማለት መገኛ ቦታ መሆኑን፣ የቃላት አውዳዊ ፍቺ ማለት በአረፍተ ነገር ውስጥ በገቡበት ቦታ ወይም መገኛ ቦታዎች ምክንያት ቀድሞ ከነበራቸው መሰረታዊ ትርጉም ውስጥ የሚኖር ፍቺ መሆኑን፣ ቃላት በአይነት በቅርጻቸው በአገባባቸው ተለይተው እንደሚታወቁ፣ የቃላት ቅርጻቸው ውጫዊ መልካቸው ሲሆን አገባባቸው ደግሞ አረፍተ ነገር ውስጥ መሆኑን ተምራችኋል። ተማሪዎች የዕለቱን ትምህርት ከመጠናቀቃችን በፊት ጥያቄዎችን ልጠይቃችሁ። እጃችሁን ተራ በተራ በማውጣት ለክፍል መምህራችሁ መልሶቻችሁን ተናገሩ። እባክዎ መምህር የተማሪዎቹን መልሶች ይቀበሏቸው። አንደኛ፣ ልጄ የግቢውን አበባ ቀጠፈ በሚለው አረፍተ ነገር ውስጥ የተሰመረበት ቃል አውዳዊ ፍቺ ምን ይባላል? የተሰመረበት ቃል ቀጠፈ፣ ሀ ቆረጠ፣ ለ አየ፣ ሐመረ ውሃ፣ ሀ እና ለ፣ መ መልሶ አልተሰጠም። ሁለተኛ፣ መመዘኛ የሚለው ቃል አውዳዊ ፍቺ ሀ መጸጸት፣ ለ መለኪያ፣ ሐመረ ውሃ ፈጣን፣ መ ሁሉ። ሶስተኛ፣ የነቃ ተሳትፎ ለሚለው አረፍተ ነገር አውዳዊ ፍቺው የቱ ነው? ሀ ጥሩ ተካፋይነት፣ ለ መረጋጋት፣ ሐመረ ውሃ፣ ሀ እና ለ፣ መ መልሶ አልተሰጠም። ተማሪዎች መልሱን ለመምህራችሁ ተናገራችሁ? በጣም ጥሩ። አንደኛ፣ ልጁ የግቢውን አበባ ቀጠፈ በሚለው አረፍተ ነገር ውስጥ ቆረጠ የሚለውን ፍቺ ይሰጣል ካላችሁ ትክክል ናችሁ። ሁለተኛ፣ መመዘኛ ለሚለው መለኪያ ካላችሁ ትክክል ናችሁ። ሶስተኛ፣ የነቃ ተሳትፎ ለሚለው ጥሩ ተካፋይነት ብላችሁ ከመለሳችሁ ትክክል ናችሁ። ተማሪዎች የዕለቱ ትምህርታችን በዚሁ ይጠናቀቃል። በሚቀጥለው ሳምንት የስም አገልግሎት በሚል ርዕስ እንማራለን። መምህር ባኮ ከክፍለ ጊዜው በኋላ ተጨማሪ ልምምዶችን ያሰራቸው። እስከ ሳምንት ደህና ይሁኑ። መምህር ደህና ሁኑ። ተማሪዎች ደህና ሁኑ።